መጀመሪያው ጥያቄ ላንተ በዝማሪ ላንተ በዝማሪ ይበልጠኛል የምትለውን እንደሰው እና ጭራሹኑ ለውድድር እንኳን አንቀርብም እበልጣለሁ ያንተስኩ ላንተ በዝማሪ ይበልጠኛል የምትለውን እንደሰው እና ጭራሹኑ ለውድድር እንኳን አይቀርብም እበልጣለሁ የምትለውን አንድ ዝማሪ አንድ ዘማሪ በስማቸው ተናገር ምንም አይነት ማብራሪያ መስጠት አይቻለም ይላል እንግዲህ ያው እንግዲህ በድምጽ በድምጽ ይበልጠኛል ማለት ፈጽሞ ደግሞ እንደው አጠገቤ ባይደርስ ምን እንትለው ነው እሷን አነካት ምንትስ ከኛ ዘማሪዎች በጣም ድምጽ ይለፋል ዘይነት ይያልፋል እንጂ ወክንጂ ከኛ ዘማሪዎች መካከል በጣም ድምጻዊ ድምጻዊ ማለት ነው ዘማሪዎች መካከል አንተ በጣም የምትወደው ሊሆን ይችላል ድምጹ በጣም የምትወደው ከኔ ድምጽ በላይ ወደለታል የምትለው ይድኒ ዶነት ይነጋጭ ተካ ድምጹ ነው ወደለታል እሺ አጠገብ ያለሰ የምትለው አሞክራት ምሳ አይሷ ተከ ስለዚህ እንግዲህ ተከታተል ከዚህ ይሄን ይሻለኛል ግን ምላስም ያውጣ እንደው እንደዚህ ያስ ጉልጉሎ ምናምን ምላስም ያውጣ እንደው ጥሩ ነው እውነት አዎ ጥሩ ለጤና ጥሩ የሚባል ነው ይባላል ኖ ኖ ኖ እንዴት ግማሽ ነው ያለው ሰድ እንጂ ግማሽ ነው የመለሰው ግማሽ እንደ ቃሪያ ነገር ነው እንዴ አዎ ብላ ውስጥ እኔ ራሴ ብዙ ሙቀት የለኝም ስለሱ ተቀቅሎ አይቼው በጣም ጠልቼዋለሁ ታም ይወደድከው ተመስላል ምንም ይሄ አቃጥለም አሪፍ ነው እውነት ግን ቆይ ካቃጥለኝ አላውቅም እሺ ያስጠል አዎ ዝም ብሎ ሚጠቅ ምን አይነት ስሜት አለው ያስጠል ምን አይነት መሰለሽ አለው የሞምለጭለጭ ዝም እንደዛ በጣም ነው የሚያስጠላው አዎ በጣም ትገርም ያለሽ ሁለተኛው ጥያቄ የፍቅር ጥያቄ ቀርቦልህ ያውቃል ወይ ከቀረበልህ ውስጥ የተቀበልከው አለ ወይ ግን እንደዚህ ላይ በጣም ብዙ ጊዜ ዘማሪዎች የፍቅር ጥያቄ ይቀርብላችኋል ይባላል እውነት ሸት እውነት በቁጥር ታቋለ ይቀርባለህ አሁን በጣም በስቶብኝ አላቆም እሺ በቃ ጌታ ሰጥቶኛል አገባ ነው ምናምን ፍጠያለሽ በጣም ያስቃው እኔ በወላ በአካል ማላቃት ልጅ በቃ ጌታ እንደዚህ ያሳይቶኛ አብረን እንትን ስንል ምናምን አንድ ቀን መልሽ ማላቀው ማለት ነውና የቴክስት ማአቱልኝ ይገባልኛልና ኡፍ ነው መልወል እና በቃ ጌታ ሰጥቶኛል እንት ባላል አው እንት ነው አሁን እኔ ስለሆንኩኝ ወሳኝ ነው አንቺ አይተሽ የምትወጁኝ ካልሆነ አንተ ለምን ማን ነው አንተን ወሳኝ ያረጋል እንዴ እኔ እንጂ ወሳኝ እንዴት እሷስ እሷ ትመጣለች አንተ ለምን ተስነህ እኔ ተጋደልን ከነገ ትታያለሽ ከወደድሻት ይሆናል እንዴ ዘርለ እንዴ ዘርለ እንዴ ተስበው እንዴት ነው ማስቡት እንዴ እሷን ነው ደግሞ ለባት አንተ ብቻ አይደለም እሷም ተወድሻለች ልክ እሷ ወዳይ ስትመጣ አንተ ከተቀበልክ ነገር ይቀጥላል አንቺ ከተቀበልሽ ነው እንጂ ነገር ይቀጥላል አዎ እንደዛ ነው ያስማማኛል ስለዚህ አንድም እነሱ ተጠይቀህ የተቀበልከ የለም አንተ ወደህ ሄድከው ብቻ ነው ያለው ተጠይቀህ የተቀበልኩት የለም ማን ይወድ ይልኩት ያለው ስለዚህ መልሳል ጥያቄ መልሳለሁ ሁለተኛ ጥያቄ ላንቺ የምን ጊዜም ምርጥ ዘማሪ ናት ምትያትን እና እንደውም ጭራሹንም መዘመር አልነበረባትም ምትያትን ሴት ዘማሪ ስም ጥቀሺ አንዱን ብቻ መናገር እጥፍ ያስቀጣል ዋት አንዱን ብቻ መናገር እጥፍ ያስቀጣል ስለዚህ ሁለቱንም ጭራሹንም መዘመር የለባትም ምትያትና ላንቺ ደግሞ የምን ጊዜ ምርጥ ዘማሪሽ ብዙ ናቸው ምርጣቸው አንድ ስፔሻል ካልከኝ ቤተልሔም ወልዴ ምርጣታለሁ ከሁሉም ቤተልሔም ወልዴ
በጣም ብዙ አመት ነው የሰማናት ሁሉ ጊዜም ድምጻ አዲስ ነው መዝሙሮቿ ለምን ተሻጋሪ ናቸው በጣም ብዙ ሰው እንደስ የሚስማማበት አቃለው ላይቭ ስትዘምርን ፐርፎርማንሷ በጣም አሪፍ ነው ስለዚህ በጣም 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 ሷ ምን ጊዜም ነች ምን ይወደፋል አረ ያ ባባ ዋው በጣም ደስ ብሎኛል ዛሬ እስካሁን አልተቀጣሁም እኮ ገና ነው እንዴ ገና እኮ ነው እዚህ ጥያቄ ሁለተኛው ደግሞ በጭራሽ ነው አይደል ስማን ካላወቁት በጭራሽ አልነበረባትም ምትያተን ሲዘማሪ ስምጥቀሽ ነው የሚለው ስማን አላቀው ግን ምን የሚለው ኦኬ መዝሙሯንም አላቀው ግን ባክሽ እንትን ጋር መድረክ ላይ ከወጣችበት ጀምሮ እስከምትወርድ ድረስ መዝለል ያለባት የሚመስላት አንዲት ዘማሪ አለች በጣም ነው የምትዘለው በቃ በጣም እንደ ሲንጀር ነው የምትዘለው ስሟን ግን አለ የሁለት ስሟን አለ ስላልተከሰሽ ሙሉ መልስ አይደል ስለዚህ ትከቻለሽ ቀጣለው አሪ ወጭም ጋሪያ ምናምን አላበላሽ በጣም ስለሚያቃጥል ወቀ ይሄን አሪ ስለከጣሽ ማለት አሪ ጠንካራ ነው አሪ ፈውለታ ቀይስር በጣም ነው የምጠላው በእውነት አጥጂ አዎ እንኳን አሪ ፈውለታ ቀይስር እሺ ባንተ አመለካከት በየትኛው መስፈርት ሊሆን ይችላል አይምሮ ውስጥ በሚመጣ በማንኛውም መስፈርት መጨረሻ ተስቀምጣው የሃይማኖት የቴሌቪዥን ጣቢያ ስንተናገር በየትኛው መመዘኛ መዝነህ መጨረሻ ላይም ታስቀምጣው መዝንጆ መጨረሻ ላይ ማስቀምጣው የለም የለም መግለጽ አትፈልግም ነው ወይስ ኖሮ መግለጽ አትፈልግም ወይስ ደሞ የለም መጨረሻ ላይ ማስቀምጣው የለም ሁለቱ ላይ ቃሪያ ነው መቃበዝ ቃሪያ በጣም አሉድ በእውነት ሲቀዩ አጥሮ ነጭ ይባላል እንግዲህ ሌሎች እንግዶቼ ይቀየሙኛል ሙሉ ያስበላኋቸው ስለነበር እንዴ በደንብ ማይ ጋድ ደህና ነህ ምን ማለት ነው ይፈራውት ምን ማለት ነው አንዴ ያዝኝልሽ ቃሪያ እንዳት በይ ገና መች አለቀ ጥያቄ የኔ አልበም እ ከቁጥር 1 እስከ 4 ረሰረሶቹ ነው ያለኝ ረሰረሶቹ የመጨረሻው ኢየሱስ እሺ መጀመሪያው ታስተው ሽኩል አስኪዱ የት እንደቀጣ አይ ካሪው ነው እኔ ይበልዋን ካሪያ ትበያታለሽ እሺ እንዴት አልተቃጠልክም በጣም ነው ያቃጠለው አላቃጠለኝ ይገርምሽ ነገር እድለኛ አሪፉን ነው ያለው ይሄ በጣም ያቃጥላል ንገረ ነው የነፍሴ ማምለጫ ዝናዬ አቸሪ ነውና ኢየሱስ ዝናዬን እንኳን ማጣት አልነበረብኝ በእውነት በጣም አላንድ ቀን sultaan ቢሰጥሽና እንደ መሰለኝ እንደ ባለ sultaan ከsultaan አውርጂ ብትባይ አንድን ባለ sultaan ከsultaan አውርጂ ብትባይ ማንን ታውርጂ ያለሽ የትኛው ነው ልብላ አላውርድም ነው አይ ማርዶ ብዙ ነው የሚሆነው ግን አልናገርም ጅምዙቹ ብዙ ፋየር ምናምን የግሌ ነበር ምን አለፋ አለ በደንብ አለ እንደው በደንብ አለ የሚገርም ግን ያው አይወጣም ስሙ ካፌጂ አለ ታውርጁ ነበር በደንብ ስለዚህ አልተመለሰም አዎ አልተመለሰም እንግዲህ የትኛውን ልቀጣ ሽንኩርት ይሄ ነው ፖንት ወይ ለጌታይ በጣም ከተዋናይ ሙዚቀኛና የበጎ ፍቃደኛ እስክንድር ጋራ እንግዲህ አሁን ጥያቄዎቻችን ከቅጣት ጋር ሆኗል እና ዛሬ ጥያቄ ለማይመልስ ሰው የተዘጋጃለ ጥያቄ ለሚመልስ ሰውም የተዘጋጃለ የምርሽ ነው ቀጥላለሁ ወሬን ጥያቄ
ቀይ ሽንኩርት እነዚህ ነገሮች በአሁኑ ጊዜ በጣም ጥሩ ናቸው አይደል? ስለዚህ ነጭ ሽንኩርትና ቃሪያ ጥያቄ ለማይመለሰው እንግዲህ አንተ ነህ የምትመርጥልኝ እኔ ደግሞ ላንተ መርጥልሃለሁ የትኛው እንደምበላ ጥያቄ ካልመለስኩ ጥያቄ ለመልሶ ብዙ መልሶ ለሚያሸንፍ ሰው ግን በተለይ አንተ ደግሞ በበጎ ፍቃድ ላይ ስለምትሰራ በጣም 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 ይሄ ነገር በደንብ ይገባሃል ብዬ አስባለሁኝ አንድን የማታቀውን በዘርህም በቋንቋህም በምንም የማትገናኘውን አንድ ሰው በደምህ የምታድንበትን እድል ነው እንግዲህ የምናመቻቸው ሄደህ ደም ባንክ ሄደህ ደምህን እንድትሰጥና እሱ ሽልማት ነው ይሄ ነው በጣም ደስ ይለኛል በጣም ጸዴ ነው አይደል እሺ ይሄ ላሸነፈ ሰው ፕራይዝ ነው ማለት ነው የመጀመሪያው ጥያቄ እኔ በመጠየቅ ልጀምር ለምን እኔ ያለው እንደ እንግዳ ኦኬ እሺ እሺ ጥያቄ ቁጥር 1 በዘመን ድራማ ላይ እስክንድርን በትወና ይበልጡታል የምትያቸውን ወጣት ተዋናይ ስም ተናገሪ ወጣት ማብራሪያ መስጠት አይቻልም ይላል በቅንፍ ህይወት አለች አቡሽ አለ ጽዮን አለች ርብቃ ሲም ካርድ ሌላ ማን አለ ነፍናቾሽ እነ ሳምሶን እነ ሰለሞን እንደከ ወጣት ነው የሚቆጠሩት አሮቺ ሲቲ ትዊታሪያ ምንድናቸው ኦኬ አይ እነሱ እንዴት እንትናልካቸው ግን ያው በኤክስፒሪየንስ እነሱ ብዙ ልምድ ስላላቸው ከወጣት ነው የተባልሽ ከኔ ኩዮች እንዴ ወጣት ናቸው ይሄ ወጣት አይደላችሁ ካልካቸው ነገራችሁ በካሜራ ወጣት አይደላችሁ በላቸው እኔ ቀጥላለሁ ሶልዬ ውስጤን ዛቋለ ወጣት ነው በለካመን ከነሱ ወጣት ናቸው ግን በኤክስፒሪየንስ እሺ ከአማተር አይደል ከአማተር ነው ያው በቅንፍ ያው ከአማተር ይላል አይደል ከአማተር ግዴታ ነው የምር ያው ወጣት ተዋናይ ነው ወጣት ተዋናይ ነው አማተር አይደል አቤ እንደው አንተ አማተር ነኝ ብለህ እንዴት ታስባለህ ታሪኩ አይደለም ስለዚህ እንደዛ አሃ እና ባንድ ፊልም ከነሰለሞን ቦጋለ ጋ ደካረክሽ ስለዚህ ከነሱ ጋር አንድ ላይ አድርገን ነው ሁኔታ እሺ እንደዚህ አይነት እንትን አይቻላቅም ግን እሺ ይሁንልሽ የወጣት ይላል ግን ወጣት ማለት ወጣት አይደላችሁ በላቸው እና ነገር ወጣት አይደለም ወል እንግዲህ ምንድነው በሳምሶን እና በሰለሞን ቦጋለ በኤልያስ ሲጀመር እነሱ 30 እና 40 ፊልም ከዛም በላይ ነው የሰሩት እኔ ገና አንድ ፊልም ሰርቼ ተከታታይ ድራማ ውስጥ ገና መግባቴ ነው ከኔኩል ከኔኩል ኖ ከኔኩል ላይክ ብዙ ኤክስፒሪየንስም ባይኖራቸው ብዙ ያላቸውም አሉ ብቻ ከኔኩል የሚሰሩ አሉ አሁን የጠራውልሽ ልጆች ስለዚህ ከነሱና ከተውባይና እስክንድር በትወና የሚበልጡትን ስም ጥሪ ምንም አብራራ አይቻለ የማል የሚበልጡኛል እኔ ከነሳ በጣም ኮቀላል ጥያቄ እኮ ነው ዲሰኛው ወይ ባት ቀጥታ ምረኛለ ደባላ አይሆን እሱ ኖ ኖ ኖ ቀላል መልስ እኮ ምን እሺ ያጅበት ምቀይርልኝ በእና አይ አረ አሁንም እውነት አይሆን ይሄ ደግሞ ይብሳል ይሄ ላፍሽታ መጥፎ ነው ቆዳ ብቻ ነው እንደምትበዩ የዛሬው ግን ሶስ የለውም እሺ አሁን በጣም አስቸግረኝ እንደመለስክ አሁንም የኔን ጥያቄ ትመልሳለ እንደቅድሙ አልመረህም እሺ እኔ ግን ሁለተኛውን ጥያቄ ቀይሯለሁ በራሴ ፍቃድ አቀይሯ እንዴ እንደዚህ ቀላል ጥያቄ ማለት ሰማሽ እሺ የትኛው ነው የምበለው የምትበላው የኔን ጥያቄ ካልመለስክ ይሄንን እሺ ችግር የለውም ፈታልክብኝ ይሄን ማሽ ከዮናታን ኪቦርዲስት ከጸግሽ ጊታር እና ከደስታሁን ኪቦርዲስት እዚህ ጥያቄውን ጨርሰው ራሱ እሺ ጥያቄ ጨርሰው ማን ይበልጣል ነው ማን ይበልጣል ነው በደረጃ አስቀምጥ በደረጃ ከሶስቱ በጣም ጎበዝ የምትላቸው በደረጃ አስቀምጥ ይሄን ጥያቄ ማለፍ አይቻልም ይላል እንት ያቄ ማለፍ አይቻልም ታሪ ምን ማለፍ አይቻልም ከባድ ጥያቄ መሆኑ ነው ኦኬ ኦኬ ደስ ይላል ሶስቱም የተለያየ ኳሊቲ ነው ያላቸው እንደሱ አይነት ማብራሪ አይደለም ስማቸውን አንደኛ ሁለተኛ ሶስተኛ እኮ ልጠራልሽ እኮ ነው ማብራሪ እሺ በቴስት ነው እንግዲህ እኔ ደረጃ መሰጠው በጣም የኔ ቴስት
كريسبكت مانزار كذا قش لجمر كذا دستون على يوني على سقش ليدنو سقش ليد نيجن ياو كأنت باتيستنونجي ما برا رأي تعلم لزانو ما برا رأو عشري ساعات برا رأي نيجن عندي مكو سقعي دستون يوناتان يوني تاكل كارا لا لما بلاتنا نجي عن شاندين سيكسي ايكي كدر ولتا بيزا بتام توجاچ ولتا توجالوش كما توجاچ مرش واو مهرتنا امنت كهولتو كما توجاچ مرش ودم توجاچ لا بتام نو موداتو بلو تاريخ يلم ግዴታ ነው ማለት ወዳቻሉ ይመልሱ መልስ ላይ ሆነ ከመጨረሻው ወደ ላይ የለም እንደዚህ ሁለቱም ወዳቻሉ ናይስ ኮሮና ስንት ሰው ነው የታዘው ምን ጥያቄ ታሰጋጃል ምን አይነት ለዚህና ዘጋቢ ለኔ አይሆንም ይሄ ጥያቄ ላንተ ግን ጥሩ ነው እሺ እስከ ትላንትና ቀን ድረስ በሀገራችን በአጠቃላይ በኮሮና ቫይረስ የታዘው ሰዎች ቁጥር ምን ያህል ነው እስከ ትላንትና ቀን ድረስ 261 لا ولا ما توصل ساند ولا ما توصل سبات ولا ما توصل سبات عنده تشانس ما انت قطعت كل ولا ما سو ولا ما توصل سبات مش 17 17 قالوا ما يخرجوا عارف 237 27 17 27 37 47 ديال كثير 267 عارف 57 لا لا ሁለት መቶ ዘጠና ሰባት ሰማንያ ሰባት ሙሉ ግማሽ በጣም የሚያናድድ ነገር ነው ኪሳራ ነው እስቲ በው ነበር ምን ነበር ማምጣት የነበረብን ቅድሜ ለሚስት ያስለምዳኛለች የሚያቃጥል ነው ስትል ዩነት አልወድም ነበር ቃሪያ ኔ በርበሬ ነክ ነገር አልወድም ነበር በኋላ ሲያልበኝ ነው የምታውቀው እንደምወድና እንደማልወድ ኮይ እሺ እሺ አረምኔን ጥያቄ አረ ቆይ ለመልዳል መልሰው ይችላልው እሺ በትወና በቃታቸው መጀመሪያና መጨረሻ ላይ ምታስቀምጫቸው ሴት ኢትዮጵያዊ ተዋንያን ስንተናገሪያው በትወና በቃታቸው ከመጨረሻ መጀመሪያ ላይ ማስቀምጣ መጀመሪያና መጨረሻ ላይ ምታስቀምጫቸው ሴት ኢትዮጵያዊ ተዋኔ መጀመሪያ ላይ ሙሉ ዓለም እሺ መጨረሻ ላይ ማችለው ማለት መጨረሻ ላይ ማንቶኒ ኒናት ሁሉንም በስማቃቸው አለ ወይዚያቸው ሁጂኝ እኛ ትምርት ቤት ይያለ አቤ ለሚባል ታሪክ ይለ ለሚባል ምትታውቅ ነው መሆን ያለባት ለምን ታውቂ አይደማ አይ ሲጀምር በብቃት ስለሆነ ከሙሉ ዓለም ጋር የሆነች ትምርት ቤት ያለች ሴትዮ ተወደደ ነው እንዴ ተዋናይ ነበርች ተወደደ እሷ ሌቭል ላይ ካለ እኔ ልጅ ሆኜ የሆነ ድራማ ተጫውቻለሁ በጣም መጥፎ ነበርኩኝ ስለዚህ እኔ ነኝ መጨረሻ አረ የሚባል ታሪክ የለም እንዴ ነው በሷ አድሜ እውነት አይ በሙሉ ዓለም ጧታውን ማታበላሹ በሙሉ ዓለም እኩል ማን ማላል አልናገርም እስቲ በእውነት ሀፋን ወይኒ ሙሉን ነው በጣም ያቃጠለው በጣም እየቆየ ነው ያቃጠለው አሁን ማ ኖርማል ነው በኋላ ሲያለብሽ ነው ታቂ እሺ ይበልጠኛል ብለህ የምታስበውን ድራመርና ከነጭራሹ ጫፌ ላይ አይደርስም የምትለውን ድራመር ስም ተናገር ምንም አይነት ማብራሪያ መስጠት አያስፈልግም በጣም የሚበልጠኝ ድራመር ሁሉ ጊዜ ድሜልኬን ማከብሮ ጆኒ ጃኖ ባንድ ውስጥ የነበረው ድራመር በጣም ማከብሮ ከነጭራሹ ጫፌ ላይ የማይደርሰው ደግሞ ዘሪውን የሚባል ድራመር አለ በቃ ማብራሪያ መስጠት ያስፈልጋል ይላል በቃ ጆኒ አይችልም በእውነት አዎ ምንም አይልህም ይህን ጥያቄ መመለስ ምንም አይልኝም ያውቀዋል የሚባል የለም እሺ ሳሚ
ሰምቻለሁ ቃራት ደግማለ ለምን እንዴ ምን ይላል ቃራት የት ነው የሚሰራው ዘሪ የምን ባንድ ላይ ነው የሚሰራው የባህል ባንድ ውስጥ ነው የሚሰራው ዘሪ የባህል ባንድ እሺ እኔ ግን ዘሪውን የሚባል ድራመር እንዳይጣላ ዘይን እንዳይኖር ብቻ እሺ ትወና በጣም ይችላሉ የምትላቸውን እና አይደለም መተወን ይቀርና ካሜራ ፊት መቅረብ አልነበረባቸው የምትላቸውን የዘመን ድራማ ተዋናዮች ተናገር አቤት ናይስ ግማሽ መመለስ አልችልም አቻለም እኔ ግማሽ መልሼ አሁን በላው እሺ ግማሽ መልሼ እንዳንቺ ግማሽ መብላት አልችልም ቅድም እኮ ሙሉ ነው የበላሁት ኦኬ ግማሽ ግማሽ በተወና ዘመን ድራማ ላይ ለኔ እድሜ ልኬን አንደኛ አርቲስት አበበ ባልቻ ነው እሺ ገምቻለሁ አዎ እሱን የሚያከለ እንግዲህ በተወና በጣም በቃ የሆነ ብቻ ካሜራ ፊት መቅረብ የለባቸው አለ በልብ አይ የለም የሆነት ለማውራት የለም ግን ግዴታ ግማሽ መልስ ስለሆነ ሲጀምር ካሜራ ላይ መቅረብ ባትችም ማትቺ ቢሆን አያደርሱሽም ማለት ዳይሬክተሮቹ ስራቸው ላይ ሲሪየስ ናቸው እንዴት ፊት አይሰጡሽም ግን I'm sorry ስለዚህ እኔ ነኝ የተሸነፍኩት ስለዚህ አንተ ደሜን ለወገኔ አሁን ነው አይ እሺ ደሜን ለወገኔ ሰጣለህ ደስ ይለኛል እሺ ያቀችን ጨርሰናል የደም ባንክ የሚሰጥበት ቀን ይስቀል ትሄድና ደምህን ሰጣለ ደም እየሰበሰቡ እንደሆነ ይታወቃል እሺ